سلام سلام زاد القوم عليه واللي ملا فتح الترقل عليه واللي ملا سلام سلام زاد القوم عليه واللي ملا فتح الترقل عليه أرديش بوليس أرديش بوليس. ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን የአዲስ ፖሊስ ቴሌቪዥን ፕሮግራማችን እነሆ ጀምሯል። የተለያዩ ወንጀል ነክና ፖሊሳዊ መረጃዎችን ወደ እናንተ እናደርሳለን። ፕሮግራሙና ዜናዎቹን እየመራው ከእናንተ ጋር ቆይታ የማደርገው ምክትል ሳጅን ኤርሚያስ ዘውዴ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ይጋበዝኩኝ። ለዛሬ ቀዳሚ ወዳደረግነው አንድ መሰናዶ እናልፋለን። በአቃቂ ቃልቲ ክፍለ ከተማ ባልደረባችን ኮንስታብል አባይነ እንማየው በህገወጥ ደላሎች አማካኝነት የተፈጸመን ወንጀል መነሻ በማድረግ አንድ መሰናዶ አዘጋጅቷል። እሱን ተከታትለን እንመለስ። እናት ከመቀነቷ አባት ከኪሶቹ ዳበስ አርጎ ሳይኖራቸው እነሱ ተርበው ልጆቻቸውን ጥሩ ደረጃ ለማድረስ በደህነት አቅማቸው ታች ላይ ይላሉ። የወላጆቹን ልፋትና ድካም በማየት ያደገው ልጅም ለቁም ነገር በቅቶ ያኔ ሳይኖራቸው ተቸግረው ያስተማሩትን ቤተሰቦቹን መርዳት እጅጉን ይሻል። ስራን በቀላሉ ለማግኘት ያለው ተግዳሮት ከፍተኛ ነው። የሥራ ፈላጊው መበራከትን የተገነዘቡ አካላትም የሰዎችን ደካማ ጎን በማጥናት በተለይም በከተማችን አዲስ አበባ በተለያዩ ቦታዎች የሥራ ቅጥር ማስተዋወቂያዎችን በማውጣት ምንም አይነት ፍቃድ ሳይኖራቸውና ፍቃድም ኑሯቸው ራስ ወዳድ የሆኑ ጥቅመኛ ደላሎችንም ጨምሮ የሰዎችን ገንዘብና ጉልበት ሲመዘብሩ የሚሉ በርካቶች ናቸው። ላብነት ያህልም በአቃቂ ቃልቲ ክፍለ ከተማ ወረዳ 6 ምንም አይነት ንግድ ፍቃድ ሳይኖራት ከ20 በላይ ግለሰቦችን ስራ አስቀጥራቸዋለሁ በማለት ስታጭበረብር የነበረች ግለሰብ በፖሊስ ቁጥጥር ስር ውላለች። የተማረው አካል በማስተዋቂያና በተለያዩ አማራጮች ስራ ሲያገኝ ዝቅተኛ የትምህርት ደረጃ ያለው ደግሞ በየአማራጩ በተገኘ ማስተዋቂያ በተባለው ገንዘብ ስራ አለው ለማለት ያህልና ወጥቶ ለመግባት ስራዎችን ይሰራል። ለዚህ ደግሞ ትልቁ ምክንያት ምንም እንኳን ህጋዊ ደላሎች ቢኖሩም እነሱን ሽፋን አድርገው የሚንቀሳቀሱ ህገወጥ ደላሎች መበራከታቸው ነው። ስራ ፍለጋ ያለው ውጣ ውረድ እንደኛ ሀገር በጣም ብዙ ፈተና ነው ያለው። ምክንያቱም ስራ በቀላሉ ሰዎች ማግኘት የማይችሉባቸው መንገዶች ስላሉ እግረ መንገዱንም ደግሞ ህጋዊ ያልሆኑም አካላት ህጋዊም ሆነው ያሉ አካላትም ጭምር የስራ ማስተዋቂያዎች ያወጣሉ። ሰዎች ያንን ስራ ለማግኘት ግን የሚሄዱባቸው ውጣ ውረዶች በአብዛኛው ሰዎች የሚለፉባቸውና በጣም ብዙ ችግር ውስጥ የሚገቡባቸው መንገዶች ናቸው ያሉት። ያ ማለት ገንዘባቸውን ያወጣሉ። ገንዘባቸውንም አውጥተው ስራውን የማግኘታቸው ቻንስ በጣም ጠባብ ነው። እንግዲህ ያው ስራ ፍለጋን ካሰብን በጣም ከባድ ነው። ስለተማርክ ብቻ ስራ የማታገኝበት ሁኔታ ነው ያለው በአሁን ሰዓት ማለት ነው። እንደምንመለከተው ኤጀንሲዎች ላይ በቀላሉ ስራ ማግኘት ይቻላል፣ ግን አንዳንዴ ኮሚሽን ከፍለህ የማታገኝበትም ኮንዲሽን አለ። ትከፍላለህ፣ ከዛ በኋላ ስራውን አታገኘውም። በዛ አንተ በከፈልከው አስጠርተ ፎቶ ሰጥተ ምን ብለህ የማታገኝበት አየር ላይ የምትቀርበት ሁኔታ አለ። ሰውየው እንዲህ አለ፣ ምንድነው ከምግብ የምትወደው ሲባል በራበኝ ሰዓት ያገኘሁትን እንጀራ በሚጥሚጣ አለ። እየተቃጠለም ቢሆን ማለት ነው። ኤጀንሲ በኩል ያለው ችግር ካገኘው በኋላ የጉልበት ብዝበዛ አለ። የሚከፈለው ብርና የምትሰጠው አገልግሎት በፍጹም የተመጣጠነ አይደለም። እንደ ማሳያነትም በአቃቂ ቃሊቲ ክፍለ ከተማ ወረዳ 6 ቤት በመከራየትና የስራ ቅጥር ወረቀቶችን በቦርዶች ላይ በመለጠፍ አስቀጥራችኋለሁ እያለች ብር ስትቀበል የነበረች ግለሰብ በስራ ፈላጊዎች ጥቆማ ሰጭነት በቁጥጥር ስር ውላለች። የግል ተበዳዮች የመመዝገቢያ ከከፈሉና አልፋችኋል ተብሎም የስራ ቅጥር
ጋር የተያዘ 4000 ብር ከከፈሉ በኋላ በተደጋጋሚ ጊዜ ቀጠሩ የማመላለስ ሁኔታዎችና በቦታውም በቢሮ ያለ መገኘቶች ሁኔታዎች ስለነበሩ ያንን መነሻ አድርገው አንድ ሁለት ተቋማዎች ወደ ጣቢያ ይመጣሉ። ያንን መነሻ አድርጎ ፖሊስ ምርመራ በሚያጣራበት ጊዜ 5 ተመልካቾች በእያንዳንዱ ከአምስቱም 4400 ብር የመመዝገቢያ 2000 ብር ተቀብላለች። ከነዚህ ውስጥ ደግሞ ከአምስቱ አራቱን አልፋችኋል በሚል 4400 ብር 16000 ብር በአጠቃላይ 18000 ብር ድጋሜም ደግሞ በተመሳሳይ ሌሎች አምስት እንደዚሁ ተመሳሳይ አምስቱ ነው የተመዘገቡና የመመዝገቢያ ከአምስቱም 4400 ብር 2000 ብር ከነዚህ መሃል ደግሞ አንደኛውን ከአምስቱ አንደኛውን እንዳለፈ አድርጋ 4000 ብር የተቀበለና ከአጠቃላይ 6000 ብር በሁለተኛ ዙርም የተቀበለች በሶስተኛ ዙር ደግሞ በተለያየ ቀን ከአራት የግል ተበዳዮች ከነዚህ ደግሞ የመመዝገቢያ ብቻ 4400 ብር ከ1600 ብር የተቀበለችና በአራተኛ መዝገባችን ላይ ያደረጀ ነው 6 አመልካቾች ያሉበት ነው። ከ6ቱም የመመዝገቢያ የተቀበለቻቸው መሆኑንና በአጠቃላይ እንግዲህ ከ20ውም መመዝገቢያ 4400 ብር አጠቃላይ 8000 ብር ለመመዝገቢያ ብቻ 8000 ብር ከ20ውም አመልካቾች ከነዚህ ውስጥ 6ቱን ደግሞ አልፋችኋል በሚል 4400 ብር 24000 ብር የተቀበለችና ምርመራችንን በሰነድና በሰው ማስረጃ በማጠናከር ለክፍሎ አቃቢ ህግ ያቀረብንና አቃቢ ህግም የመሰረተውን ክስ ወደ ፌደራል ከፍተኛ ፍርድ ቤት በማቅረብ የፌደራል ከፍተኛ ፍርድ ቤት አራተኛ ወንጀል ችሎትም ያስተምራታል ወይንም ለወደፊት ለሌላው መማሪያ ይሆናል በሚል በፈጸመችው የማታለል ወንጀል በአንደኛው መዝገብ ብቻ 3 አመት ከ3 ወር ቀላል እስራትና የገንዘብ 500 ብር መቀጮ የቅጣት ያስተላለፈባት መሆኑንና ሌሎች 3 መዝገቦች በተመሳሳይ ክስ ተመስርቶባቸው በሂደት ላይ መዝገቦች እየታዩ ያሉ መሆኑን ያሳያል። ይችም ግለሰብ በስራ ላይ ከ2 ወር በላይ ያለምንም ንግድ ፍቃድ የተለያዩ ግለሰቦችን ስታጭበረብር የቆየች ሲሆን ይህንን ድርጊቷን ስትሰራ ግን ማንም ለምን ብሎ ይጠየቃት አልነበረም። እኛ ወረዳ ራሱ በደረሰን ማስረጃና ልክ 2 ወር ያላነሰ የወንጀል ድርጊቱን ሲያከናውኑት እንደነበረ ነው ጥቆማው ባይመጣ እንግዲህ ከዛም ያለፈ ክንውኖች ሊኖሩ እንደሚሉ ማሳያ የሆነበት ሁኔታ ነው ያለና ከዛ ጋር ተያይዞ እያንዳንዱ የንግድና ኢንዱስትሪ ሰራተኛ ወረዳው ላይ የሚከናወኑ ተግባሮችን የሚፈጸሙ ክንውናቸው ህጋዊነታቸውን የማረጋገድና እያንዳንዶች የንግድ ድርጅቶችና ሱቆችን በተሰጣቸው ንግድ ፍቃድ ልክ እየተሰሩ መሆኑን የማረጋገጥ ስራ መሰራት አለበት። በወቅቱ ያ ሱቅ ወይም የንግድ ቢሮ ቢረጋገጥ ለዚህ ወንጀል ድርጊት ሰለባም የማይሆን ማህበረሰብ ይኖራልና ያን የማረጋገጥ እና የመከታተል ስራና ኃላፊነት ያለባቸው መሆኑንም በዛው ልክ መገንዘብ ያስፈልጋል። ታዲያ ይህችን ግለሰብና መሰሎቿን ያለምንም ንግድ ፍቃድ ስራዎችን ሲከውኑ መቆጣጠር ያልተቻለበት ምክንያት ምንድነው ስንልም ወደ አቃቂ ቃሊቲ ክፍለ ከተማ ወረዳ 6 ንግድ ቢሮ በማምራት ጠይቀንም ነበር። የተደራሽነት ጉዳዮች አሉ። ከዛ በተጨማሪ ደግሞ ህጋዊ ነጋዴዎች ህገወጥ የሚደብቁበት ሁኔታ አለ። ነጋዴ ጋር ያለው ይሄ ነው ክፍተቱ። ራሱ ግብር እየገበረ አስፈላጊውን መዋጮ እያዋጣ ለመንግስት ገቢ እያደረገ ሌላው ደግሞ ገቢ ሳያደርግ ምንም አስተዋጽኦ ሳይኖረው እንዲሰራ ይፈቅድለታል። ጥቆማ አይሰጥም። ጥቆማዎች አሉ፣ የቢሮ ስልኮች አሉ፣ የማዕከል ስልክ አለ 8588 ይህ ጥቆማ እያለ ጥቆማ አይሰጥም። ነገር ሄደን እንኳን ስንፈልግ እኮ ጥቆማ ለመስጠት ፈቃደኛ አይደሉ። አሁን ራሱ በእናንተ ጥቆማ በጸጥታ አካል ጥቆማ መሰረት ቤተሰዋን ለመፈለግ ሲባል ሰሞኑን ወደ 14 የሚሆኑ ቤቶች እርምጃ ተወስዶባቸዋል፣ ታሽጓል። አጋጣሚ እንደዛ አይነት ደላላም አለ። አሁን በዚህ ሰዓት እዛ አካባቢ ላይ እንደታሸገባቸው ነው። አሁን ቤቱም ራስን አደራጅቶ በጊዜና በወቅቱ ህገወጥነትን መከላከልና መቆጣጠር ካልተቻለም ህጋዊ በሆኑ ነጋዴዎች ላይ ከሚያሳድረው ጫና ባሻገር በሀገርና በግለሰቦች ላይ ተጽዕኖና ጉዳቱ ቀላል የሚባል አይደለም። ስፔሻሊ የመንግስት ገቢ ላይ ነው ጉልበት በዛም በዛ ልክ አሁን እንዳልነው ያነሳ ነው የደላለው ጉዳይ ማለት ነው። የህፃናቶች ጉልበት ስፔሻሊ አሁን የቤት ሰራተኛ ከዚህ አንጻር ስናነሳ በብዛት ህገወጥ ባልሆን በሆነ መንገድ ነው የሚቀጠሩትና ተጠያቂ ለማድረግ የሚያስቸግርበት ሁኔታዎች አሉ። ስለዚህም የህገወጥ ደላሎች መበራከትን ግምት ውስጥ በማስገባት የሚመለከታቸው አካላት ይህንን ተግባር በመከላከል ስራ ፈላጊው እየደረሰበት ያለውን እንግልትና የጉልበት ብዝበዛም ለመከላከል ስራ ፈላጊው ስራዎችን የሚፈልግበት ምቹ ሁኔታ መፍጠር ይኖርበታል። የስራ ፈላጊው ብዛት ያው በሀገራችን በብዛት እየጨመረ ነው ያለው። ተመራቂዎችም በብዛት አሉ። ብዙ ስራ ያጡ ሰዎችም አሉ። የተሻለ ስራ የሚፈልጉም ሰዎች አሉ። እስከ ስራም ከማማረጥ አንጻር ማለት ነው። የተሻለ ነው ብዬ የማስበው
ክፍት የሥራ ቦታዎችን መንግስት በአብዛኛው ትኩረት ሰጥቶበት በተለያዩ የግል ድርጅቶች ሊሆን ይችላል፣ ኤንጂኦዎች ላይ ሊሆን ይችላል፣ የመንግስት መስሪያ ቤቶችም ላይ ሊሆን ይችላል ያሉ ክፍት ቦታዎችን አጥርቶ ያንን ሲስተም ዘርግቶ በመንግስት በኩል ንጹህ በሆነ መንገድ ሰዎች ስራ ማግኘት የሚችሉባቸው ክፍት ቦታዎች ቢመቻቹ የተሻለ ነው ብዬ አስባለሁ። ካለው ውጣ ውረድ አንጻር ማለት ነው። ማስታወቂያዎች በብዛት አሉ፣ በብዛት ማለት ነው። የትኛው ህጋዊ ነው የትኛው ህጋዊ አይደለም የሚለውን ለመለየት በጣም ችግር ነው፣ በጣም ችግር ነው። እኔ በበኩሌ መለየት አልችልም እና ሄደህ እንትንህን ዶክመንትን አስገብተህ ቅድም እንዳልኩ ማለት ነው ሁሉን ነገር አሟልተህ ስራ የማታገኝበት ሁኔታ አለ፣ የሚጠፉበትም ሁኔታ አለ። በቃ አታገኛቸውም እና የሚሰጠው ማስታወቂያ ገደብ ቢኖረው መንግስት እዚህ ላይ ቁጥጥር ቢያደርግ ግልጽ የሆነ ህጋዊ የትኛው ነው ህጋዊ የትኛው አይደለም የሚለውን ነገር መንግስት ቢያስቀምጥ የተሻለ ነው። ህዝቡም ግራ አይጋባም። ህጋዊ የሆኑት ጋር ሄዶ ቢያንስ መጠበቅ እንኳን ካለበት ህጋዊ ነው መብቱን ይጠይቃል። እንደዛ ቢሆን ጥሩ ነው። ካልሆነ ግን ያውም ድብልቅልቅልቅ ያለ ነገር ላይ እንደ መንግስት በጣም እጁን ከቶ ቢሰራበት የሆነ ነገር ኖሮ በዛ አቅጣጫ ሰው ስራ ማግኘት የሚችልበት እነዚህ ህጋዊ ናቸው፣ በዚህ በዚህ መንገድ ከመጣችሁ እነዚህ ጋር ከሄዳችሁ ታገኛላችሁ ተብሎ ከመንግስት አፍ የሚወጣ ነገር ቢኖር ሰው ተጠቃሚ ይሆናል። አሁን ከመንግስት አፍ የወጣ ነገር የለም። ሜዳ በሙሉ ማስታወቂያ ነው። ስራ ደግሞ ላጣ ሰው፣ ስራ ለሚፈልግ ሰው ይጓጓል፣ ችግር ላይ ነው ያለው። ስለዚህ ሄዶ ገንዘቡንም ከስሮ ስራውንም ሳያገኝ እንዲሁ በመጉላላት ላይ ነው። የሁላችንም ችግር ስለሆነ ማለት ነው። የሚመለከታቸው አካላት ብቻ ሳይሆኑ ዛሬ ላይ በህጋዊ መንገድ የስራ ማስታወቂያ ወረቀቶችን እየለጠፉ ስራ ፈላጊውን የሚያስቀጥሩ ህጋዊ ደላሎችም ይህንን ህገወጥ ድርጊት በመከላከል የበኩላቸውን ኃላፊነት መወጣት ይገባቸዋል። ንግድ ፍቃዳቸውን አውጥተው ስራውን የሚያከናወኑ ግለሰቦች የእነሱንም ስም ጭምር የሚያጠፋና የወደፊት የስራ እና የአሰሪና ሰራተኛ ግንኙነታቸውን የሚያሻክር ስለሆነ እነሱም በእንደዚህ አይነት ህገወጥ ተግባር ላይ የሚሳተፉ አካላትን የማውገዝና ለህግ አሳልፈው የመስጠት በበላይነት የእነሱ የስራ መደባቸው መዘርዘራቸውም ስለሆነ ከህገ ወጥነት ወደ ህጋዊ ፍቃድ አውጥተው በአግባቡ ሰራና ተኛና ሰሪ እናገናኛለን ብለው እያከናወኑ እየሰሩ ያሉ ስለሆነ የእነሱንም ስራ ግምት ውስጥ የሚከት ስለሆነ ለወደፊት አስተካክለው ያንን እንደዚህ አይነት ድርጊቶች ያጋጥማሉ አሉ ብለው የሚያጠራጥራቸው ነገር ሲኖር ከህግ አካላት ጋር በመቀናጀት መስራትና አሳልፈው መስጠት ያስፈልጋል። በተለይም ህገወጥ ድለላን በመከላከል እየደረሰ ያለውን ጫናና ተጽዕኖ ለመቀነስ የክፍለ ከተማ የወረዳ ንግድ ቢሮና የጸጥታ አካላት በቀጣይ በትኩረትና ተጠናክረው መስራት ከቻሉ ደግሞ ዛሬ ላይ ለሚታየውና እየተበራከተ የመጣውን ህገወጥ ድለላን ማጥፋት ይችላሉ። ጸጥታ አካላቶች ሳላመሰግን አላልፍም። እኔ በዚህ መኪና ብቻ ሳይሆን በሌላ ስራም ከፖሊስ ጋር ነው እየሰራን ያለ ነው። ከፖሊስ ብቻ አይደለም ይሄን ነገር የምንፈልገው፣ ከሌሎች ባለድርሻ አካላቶች አሁን ብቃት አረጋጋጭ አካሎች አሉ፣ ሴክተሮች አሉ፣ ከነሱ ጋርም ነው የምንሰራው እና ወደፊትም ቢሆን ህገ ወጥን ለማጥፋት ሁሉንም ባለድርሻ ባሳተፈ ስራው ሰርተን ህገ ወጥ ለመቀነስ አይጠፉም ለመቀነስ የምንጥርበት ይኖራል። አሁን ህጋዊ ፍቃድ ያላቸውንም በተገቢው መንገድ በፍቃዳቸው መሰረት እያከናወኑ እየሰሩ ስለመሆኑ የመከታተልና የመቆጣጠር የንግድና ኢንዱስትሪ ሰራተኛ ኃላፊነት አለበት። ያ ማለት ለነሱ የሚተው አይደለም፣ ለነሱ ብቻ ስራው የሚተው ሳይሆን ፖሊስ አይመለከተውም ማለት ሳይሆን ፖሊስም ጎን ለጎን በሚደርሰው ጥቆማ መሰረት ከህግና ከስርዓቱ ውጭ ከንግድ ውጭ ከተሰጠው የንግድ ፍቃድ ውጭ የሚሰራን የሚያከናውንን ያለ ፍቃድ የሚነግድን ማህበረሰብም ወንጀል የሚፈጽምንም በህግ ቁጥጥር ስር እየዋሉ ምርመራ የማጣራት የፖሊስም ኃላፊነት ነውና ንግድና ኢንዱስትሪው ከፖሊስ ጋር ተቀናይቶ ስራዎችን እንዲሰራ ተጠናክሮ መቀጠል እንዳለበት የጋራ ቅንጅታዊ አሰራራችንን ያስተካከልንበት ሁኔታ ነው ያለ። ለወደፊት ከስር ከስር የመከታተልና የመቆጣጠር ስራዎች ተጠናክረው እንደሚቀጥሉ ተስፋ እናደርጋለን። ለአንድ ሀገር ትልቁ ጉልበትና አቅም የተማረው ዜጋ ነውና ሁላችንም ቢሆን ህገወጥነትን በጋራ የመከላከል ኃላፊነት አለብንና አንድ በመሆን እንከላከል። ለስራ ፈላጊውም ቢሆን በተቻለ መጠን ምቹና ተመጣጣኝ ስራዎች የሚያገኝበትን መንገድ መዘርጋት ይጠበቅብናል። ለስራ ፈላጊዎች የምለው እንደው በተቻለ መጠን ብዙ ራሳቸውን ለችግር ባይዳርጉ፣ ለቀማኞችም ራሳቸውን ባይዳርጉ እና ማጣራት ቢችሉ ጥሩ ነው። ሁለተኛ ደግሞ ያው በተቀጣይነት ብቻ አይደለም ስራ የሚገኘው፣ ስራ ደግሞ እየፈጠሩ መስራትም ስለሚቻል በዛ ማቅጣጫ መሄድ ቢቻል ጥሩ ነው እላለሁ፣ እንደኔ ማለት ነው። የሚወጡ ማስታወቂያዎች ማን ያወጣቸው፣ በምን ያወጣቸው፣ ህጋዊ ናቸው ወይ የሚለው ትክክለኛው ስር ምንጩን ማረጋገጥ ያስፈልጋል። አሁን አንድ ንግድ ፍቃድ አለ ብሎ ወይ ዝም ብሎ ማስታወቂያ የሆነ ቦታ ላይ ከተለጠፈ ያ ንግድ ፍቃድ ህጋዊ ነው ወይ፣ ማን ነው ንግድ ፍቃዱን የሰጠው የሚለውን ከሚመለከተው የጸጥታ አካልም ከወረዳውም ጋር መነጋገርና አሁን ሀያ እኛ ጋር በመጡት ብቻ ነው አሁን ሀያ አመልካቾች ከዛ በላይም የተሸወደ ሰው የተመዘገበ ሰው
ሊኖር ይችላል። ነገር ግን ይሄን ኩላ ሰው ከመደርስ አንድና ሁለት ሰው ሲጀምር እነዚህ ሰዎች ህጋዊ ናቸው ወይ? ለየትኛው ኤጀንሲ ነው ወይም ለየትኛው ድርጅት ነው ሰራተኛ የሚቀጥሩት? ድርጅቱን ያገናኙናል ወይ? ትክክለኛ ድርጅት አለ ወይ የሚለውን የማረጋገጥ ስራ መስራት አለባቸውና ይሄንን ለወደፊት አጠናክሮ ማንኛውም ተቀጣሪ ወይም ተመዝጋቢ ሰራተኛ በዛ ልክ ያረጋገጠ መሄድ አለበት። ሰዎች ራሳቸው ስራ ፈላጊ የሚሆን እኛ ዜጎች ራሳችን ለሙስና እንደገናም ደግሞ ላላስፈላጊ እንግልትና ወጪዎች ምን እንዳደረገው በራሳችንም ሁኔታ ነው። አንዳንዴ ለዛ ሁኔታ ሰዎች ራሳቸውን ያዘጋጃሉ። ገንዘብ ከፍለው ስራ መግባት ይፈልጋሉ። በሆነ አቋራጭ ስራ መግባት ይፈልጋሉ። ስለዚህ የሰዎች ፍላጎትም አንዳንዴ ህገ ወጦችን የማበረታታት ነገር ስላለ እሱኛውም መንገድ በደንብ ቢታሰብበት ጥሩ ነው። ስራ ፈላጊዎች ንጹህ በሆነው መንገድ የሚሄዱበት መንገድ ህጋዊ የሆኑትን አካላቶች የማጣራት ነገር ቢደረግ ጥሩ ነው ብዬ አስባለሁ። አሁን ደግሞ ዜናዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። ባልደረባችን ዋና ሳጅን ዳዊት እርገጤ ዜናዎቹን ወደ እናንተ ያቀርባል። አብራችሁን ቆዩ። ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ መስክ አጋር ሆንኩኝ ከህዝብ ወጥቼ ለህዝቤ ቆምኩኝ ህገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ አዲስ ፖሊስ። ሰላም ጤና ይስጥልን ክብሯን ተመልካቾቻችን፣ እንዴት ሰነበታችሁ? አሁን ደግሞ ፖሊሳዊ ዜናዎቻችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዜናዎቹን በመምራት ዋና ሳጅን ዳዊት እርገጤ ቆይታ አድርጋለሁ። የፌደራል ፖሊስ ሳይሆን አባል ነኝ በማለት ከአንድ የሲሚንቶ ነጋዴ ገንዘብ ለመቀበል ሲደራደር የነበረው ተከሳሽ በእስራት መቀጣቱን ፖሊስ ገለጸ። ምክትል ሳጅን ደጀኔል ፋታ ዘግቦታል። ዝርዝሩን ኮንስታብል ፍጹም በቀለ እንደሚከተል ያቀርባል። ተከሳሽ ሱልጣን አባዋሪ የተባለው ግለሰብ የጸጥታ አካላትን መታወቂያ አስመስሎ ሐሰተኛ መታወቂያ በማሰራት ወንጀል ሲፈጽም የነበረው በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ልዩ ቦታው ጀሞ 3 ተብሎ ከሚጠራው አካባቢ ከቀኑ 6 ሰዓት ላይ ነው። የፊት ለፊት ምስላቸው እንዲታይ ፈቃደኛ ያልሆኑ የግል ተበዳይ እንደተናገሩት ተከሳሽ ግለሰብ የፌደራል ፖሊስ የምርመራ ክፍል አባል ነኝ በማለት የሲሚንቶ መሸጫ መጋዘን አካባቢ በመመላለስ 100 ሺህ ብር ካልሰጠኸኝ አስራሃሉ በማለት ሲያስፈራራቸው እንደነበር ተናግረዋል። በስራ ገበቴ ላይ መጥቶ የፌደራል ፖሊስ ነኝ አባል የሚል መታወቂያውን የያዘ ስራ ገበታይ ላይ መጥቶ ለምንድን ነው ሲሚንቶ የምትሸጡት በዚህ ዋጋ በማለት በማስፈራራት አሳስራለሁ በሚል ያልተገባ ጥያቄ ይጠይቀኛል። ለክፍለ ከተማ ማሳወቀን ፖሊሶች ደርሰው ችግሩን ለመፍታት ይችላል። የነፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ የሆኑት ሳጅን ዘላለም ዱጋሳ እንደተናገሩት ተከሳሹ የማይገባውን ጥቅም ፍለጋ ሐሰተኛ የፌደራል ፖሊስ መታወቂያ በማሰራት ህጋዊ ነጋዴን በማስፈራራትና የመደብደብ ወንጀል መፈጸሙንና የግል ተበዳዩ ባደረሱት ጥቆማ ተይዞ ምርመራ እየተጣራበት መሆኑንና ሐሰተኛ መታወቂያ መሆኑንም ተረጋግጧል ብለዋል። ፎርጅድ የፌደራል ፖሊስ መታወቂያ የልዩ ክትትል አባል የሚለውን ሐሰተኛ ሰርቶ ወደ ግል ተበዳይ ሰራተኞቹን ስራ አትስሩ እኔ ፖሊስ ነኝ በማለት ሰራተኞቹን ከደበደባቸው በኋላ 100 ሺህ ብር ካልከፈልከኝ ሱቁን አሳሽጋለሁ፣ ግል ተበዳይን አስፈራርቶ ሮጦም ለማምለጥ ሲል ተጠርጣሪው እውነትም የፌደራል ፖሊስ አባል ነው አይደለም የሚለውን ለማረጋገጥ ለፌደራል ፖሊስ ኮሚሽን የሰው ኃይል መረጃ ጋር ደብዳቤ ጽፈን ሙሉ በሙሉ የፌደራል ፖሊስ አባል ያልሆነና የፌደራል ፖሊስ አባል የማይወክል ፎርጅድ መታወቂያ እንደተሰራ አረጋግጦ በደብዳቤ መልስ ሰጡ። የተከሳሹን የወንጀል መዝገብ ሲመለከት የነበረው የፌደራል የመጀመሪያ ደረጃ ንፋስ ስልክ ላፍቶ ምድብ 9ኛ ወንጀል ችሎት ሰኔ 15 ቀን 2014 ዓመተ ምህረት ውሎ ተከሳሹን ያርማል፣ ሌሎች ወንጀል ፈጻሚዎችንም ያስጠነቅቃል በማለት በሁለት ዓመት እስራትና የ500 ብር መቀጮ ውሳኔ አስተላልፎበታል።
በሞተር ብስክሌት የሚፈጸሙ የመንገድ ትራፊክ ደንብ ጥሰቶችንና ወንጀሎችን አስቀድሞ ለመከላከል ለአሽከርካሪዎች የግንዛቤ ማስጨበጫ ስልጠና መሰጠቱ ተገለጸ። ኮንስታብል ዓለም ልጅ ዓለም የዚህን ዜና ዝርዝር እንደሚከተል ያቀርባል። ለሞተር አሽከርካሪዎቹ የግንዛቤ ማስጨበጫ የተሰጠው ሰኔ 14 ቀን 2014 ዓ.ም ተመረጠ በልደታ ክፍለ ከተማ ወረዳ 7 በወጣቶች ማዕከል ነው። የልደታ ክፍለ ከተማ ፖሊስ መምሪያ የትራፊክ ዲቪዥን የህዝብ ግንዛቤ ቲም ኃላፊ ምክትል ኢንስፔክተር ፍቃዱ ሰንበታ እንደተናገሩት በያዝነው 2014 በጀት ዓመት በ9 ወር ውስጥ 5842 የሞተር ብስክሌት አሽከርካሪዎች በልዩ ልዩ የደንብ መተላለፍ ጥፋቶች ላይ ተገኝተው እርምጃ የተወሰደባቸው መሆኑንና ይህን ተከትሎ በአንዳንድ የሞተር ብስክሌት አሽከርካሪዎች የሚፈጸሙ ወንጀሎችና የትራፊክ ደንብ መተላለፎችን ለመከላከል ከ70 በላይ ለሚሆኑ የሞተር ብስክሌት አሽከርካሪዎች የግንዛቤ ማስጨበጫ መሰጠቱን ገልጸው ግንዛቤ የመፍጠሩ ስራ ተጠናክሮ እንደሚቀጥልም ተናግረዋል። ለምን ደንብ መጣስ አስፈልገ? ለምንስ ወደ ወንጀል ይገባሉ? ወንጀለኞችስ ለምን በሕግ አይጠየቁም የሚለውን ነገር ለማዋየት ነው የተፈለገው። በሕጋዊ መንገድ ተደራጅተው የሚሰሩ ሞተረኞች አሉ፣ ሞተር አሽከርካሪዎች አሉ። እነዚህ አሽከርካሪዎች በራሳቸውም ስራ ላይ ችግር እየፈጠሩና ተጽዕኖ እየፈጠሩ ስለሆነ ይሄን ለማስቀረት ታስቦ ነው ውይይት የተደረገው። መብታቸውን እየጠየቁ ግዴታቸውን ግን ማክበር አለባቸው። ይህንን ለማድረግ ወደኛም እንዲመጡ ወንጀለኞችን ህግ የሚጥሱትንም ደግሞ የማስተካከል ስራ እንዲሰሩና ጥቆማም እንዲሰጡ ነው እኛ እያዋየን ያለ ነው። በግንዛቤ ማስጨበጫው ላይ የተገኙ የሞተር ብስክሌት አሽከርካሪዎች በበኩላቸው ወንጀልንና የትራፊክ ደንብ መተላለፍን በተመለከተ የተሰጠው ግንዛቤ ጥሩ መሆኑን ተናግረዋል። ውይይቱ በጣም ደስ ይላል። ያ ነገሮቹ በመነጋገር መፍታት እንድንችል እናምንበታለን። እኛም ከሚመለከተው አገር ጋር ንግግር እያደረግን ነው። ያው ይህን ፕሮግራሞች ከዚህ በፊትም ተደርጎ ነበረ። በእርግጥ ያው በተወሰነ መንገድ ለውጥ መጥቷልም ከዛ በላይ መምጣት ነበረበት። ሞተሮች ላይ በርካታ ወንጀሎች ይሰራሉ። በጣም ለሀገር የሚጠቅሙ ራሳቸው የሚለውጡ ቤተሰባቸው የሚያስተዳድሩ በጣም ቀንና ታታሪ ወጣቶች አሉ እና ፕሮግራሙ በጣም ይበል የሚያሰኝ ነው። መደጋገም ያለበትና መነጋገር ያለብን ለውጡ መምጣት የሚችል ነገር ነው ብዬ ነው የማምነው። የመገናኘታችን እንትን መስፋት አለበት። በጣም የቅርብ ዝምድና መሆን አለበት። ያን ችግር ስንቀራረብ ያን ችግር መቀረፉ አይቀርም። አሁን አንድ አመት ሁለት አመት ቆይተን ስንሰባሰብ ተው በእናት ምናምን ነገር ይላል፣ ምን አገባኝ ይላል። በ15 ቀንም በወር ቅርብነት ካለን ያለው ኢንፎርሜሽን መቀያየር እንችላለን። ከነሱም ከኛም ያለውን ከተቀባበልን ወንጀለኛ የማይቆምበት ነገር የለም። ሐሰተኛ የብር ኖት ይዘው የተገኙ ሁለት ግለሰቦች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑ ተገለጸ። 58,000 ሐሰተኛ የብር ኖትም በኤግዚቢትነት ተይዟል። ምክትል ሳጅን ጤናው ፈጠነ ተጨማሪ አለ። ከተጠርጣሪዎቹ መካከል አንደኛው በቁጥጥር ስር የዋለው በአዲስ ከተማ ክፍለ ከተማ ወረዳ 7 ልዩ ቦታው አውቶቢስ ተራ አካባቢ ነው። ግለሰቡ በተጠቀሰው ስፍራ በሚገኝ ምግብ ቤት ውስጥ ገብቶ ሻይ ከጠጣ በኋላ በምን አግባብ በቁጥጥር ስር ሊውል እንደቻለ የጉዳዩ መርማሪ ዋና ሳጅን በአንተ ጊዜ ባየ ከአዲስ ፖሊስ ጋር በነበራቸው ቆይታ እንዲህ በማለት ገልጸዋል። የወንጀሉ አፈጻጸም በዋናነት አንደኛ ተጠርጣሪ ሻይ ቡና ለመጠጣት ከገባ በኋላ የተጠቀመበትን ሂሳብ ለመክፈል ከያዘው ብር ላይ ባለ 200 ኖት ሐሰተኛ ብር አውጥቶ ሲሰጣት ለግለሰቧ፣ ግለሰቧ ሐሰተኛ ብር መሆኑን በመንገር ፖሊስ በመጥራት ወደ አዲስ ከተማ ፖሊስ መምሪያ ተጠርጣሪውን ይዘውት ከመጡ በኋላ የያዘው ፔስታል ሲፈተሽ በአጠቃላይ ባለ 200 ኖት ሐሰተኛ ብር 57,800 ብር። በተያዘው ተጠርጣሪ ላይ በተደረገ ምርመራ የማስፋት ስራ በሐሰተኛ ገንዘብ ግብይት ፈጽመዋል የተባለ ሌላ አንድ ግለሰብ እንደተያዘና ከግለሰቡ ኪስ ውስጥ አንድ ሐሰተኛ ባለ 200 የብር ኖት እንደተገኘና በአጠቃላይ ከሁለቱ ተጠርጣሪዎች 58,000 ሐሰተኛ ብር መያዙን መርማሪው ተናግረዋል። ሐሰተኛ ገንዘብ በመገልገል በሕገ ወጥ መልኩ ተጠቃሚ ለመሆን ወንጀል የሚፈጽሙ ጥቂት ግለሰቦች በሕግ አግባብ እንዲጠየቁ ለማድረግ ሕብረተሰቡ እያሳየ ያለውን ተባባሪነት አጠናክሮ እንዲቀጥል መርማሪው መልእክታቸው አስተላልፈዋል። በተያያዘ ዜና መሰል የወንጀል ድርጊት የተፈጸመው ሰኔ 13 ቀን 2014 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 በሚገኘው የኢትዮጵያ ንግድ ባንክ ረጲ ቅርንጫፍ ውስጥ ነው። አንድ ግለሰብ ከ39,000 ብር በላይ ሐሰተኛ የብር ኖት ወደ ባንክ አካውንቱ ሊያስገባ ሲሞክር በባንክ ሂሳብ ሰራተኞች ጠቋሚነት በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ አባላት እጅ ከፍንጅ ተይዞ ምርመራ እየተጣራ እንደሚገኝ ፖሊስ ገልጸዋል።
የትራንስፖርት አገልግሎት ሰጪና ተሳፋሪ በመምሰል በተለምዶ ሸዋሸዋ የተባለውን የስርቆት ወንጀል ፈጽመው ሊሰወሩ የነበሩ 8 ግለሰቦች በፖሊስና በህብረተሰቡ ትብብር በቁጥጥር ስር ውለዋል። ኮንስታብል ፍጹም በቀለ ተጨማሪ አለ። ተጠርጣሪዎቹ የወንጀል ድርጊቱን የፈጸሙት ባራዳ ክፍለ ከተማ ወረዳ 6 ልዩ ቦታው ቅድስተ ማርያም አካባቢ ነው። ምስላቸው እንዲታይ ፈቃደኛ ያልሆኑት የግል ተበዳይ እንደገለጹት በወቅቱ ከ6 ኪሎ አቅጣጫ የመጣ የሰሌዳ ቁጥር ኮድ 136245 አዲስ አበባ የሆነ ሚኒባስ ተሽከርካሪ ወደ ሜክሲኮ ነው የምንሄደው ብለው ካሳፈሯት በኋላ የያዘችውን ሞባይል ሰርቀውና አካላዊ ጉዳት አድርሰውባት ሊያመልጡ ሲሉ ፖሊስና በአካባቢው የነበረው ሰዎች ወንጀል ፈጻሚዎቹን በቁጥጥር ስር እንዲውሉ በማድረጋቸው መደሰታቸውን ገልጸዋል። ቤልቱን አሰረልኝ ቆይና ትክክል አልታሰረም ቤልቱዋልና ከቦርሳይ ጋር በቃ መጠራጠር ስለጀመር ከቦርሳይ ጋር ቤልቱን ካንገት ያወጣ ይታወቀኛል ቦርሳይን እንዲ ፈርቼ ወደፊት አጂ ከዛ ሲል ለምን ታወጣለ ቦርሳይን ቤልቱን ብቻ አወጣ በየሰል እሺ በቃ አለና እንትን ቆይ በሩ ላስተካክል እሺ ወርቅ ያለሽ አለ በሩን ስከፍት ጎሚኖን በውስጥ በኩል አስገብያለሁ እሺ ብዬ እንደዚህ ሳስ ያስገባ የታገልኩ አልመች ሲለኝ ለማጎንበስ ቦርሳዬን አነሳውና ዳሽቦርዱ ላይ አረኩት። ካንገቴ ላይ አጥቼ ለማየት በቃ ስለተጠራጠርኩኝ ዳሽቦርዱ ላይ አረኩት ፊት ለፊቱ ላይ ማለት ነው። ከዛ በኋላ ነኝ እንዲያውም ረጂ ትራፊክ ይዘናል ሹፌሩ ምን እንትን አለ ትራፊክ ይዘናል አውረዳት አለ። ከዛ ነኝ እንዲያውም ረጂ አለ 10 ብር አውጣና ኪ በሌላ ታክሲ ነኝ ብሎ 10 ብር ሰጠ። እሺ በቃ ብዬ በሩን ከፈተልኝ ራሱ ስወርድ ቦርሳዬን ዳሽቦርዱ ላይ እንዳረኩ ነበር እየወረድኩት ቦርሳዬን ብዬ ተመለሼ ዘልዬ ገባሁ። ገባውና ከዛ ልክ ቦርሳይን ስር ገፍትሮ ጣሉ። ከዛ ነው ወደኩ። ፖሊሶቹ እጅግ በጣም እንዴት ተከታትሎ እስከ መጨረሻ ሳይጎሉ ተይዞ እንዲመጡ ያደረጉት ፖሊሶቹን እጅግ በጣም ለማመስገን ፈልጋለሁ። ወቅቱ ተጠርጣሪዎቹን በቁጥጥር ስር እንዲውሉ ካደረጉት ፖሊሶች መካከል ኮንስታብል መልካሙ መሰለና ኮንስታብል ደሳለኝ ፍቃዱ እንደገለጹት በስራ ላይ እያሉ የግል ተበዳይን ገፍትረው ሲጥሏት ወዲያውኑ ብርቱ ክትትል በማድረግ 8 ተጠርጣሪዎችን ከነ ኤግዚቢቱ ይዘው ምርመራ እንዲጣራባቸው ማድረጋቸውን ገልጸዋል። ቀምቶ ሲጠፉ እነሱን ተከትለን ሄዳል ጥቁራን በሳም ባለበት ቦታ ላይ ይዘናል። ያለው ነገር ከወሰዱ በኋላ ከገቢና ይጥላታሉ ልጅቷን ማለት ነው። እኛ ደግሞ ቁጥጥር ላይ ያለውን ከዛ ልጅቷን ከጣሉን በኋላ ይሄዳሉ። ከዛ ተከታትለን ይዘን እነሱን ቁጥጥር ስለ አውለናል። በተለምዶ ሹዋሹዋ ተብሎ የሚጠራውን ወንጀል ፈጽመው ሊሰወሩ ሲሞክሩ በወቅቱ በስራ ላይ በነበሩ የፖሊስ አባሎችና በህብረተሰቡ ትብብር በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የጃንሜዳ አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን አጥናፉ አሰፋ በመግለጽ የትራንስፖርት አገልግሎት የሚሰጡ በመምሰል መሰል ወንጀሎችን የሚሰሩ ግለሰቦች በመኖራቸው ህብረተሰቡ ተገንዝቦ ጥንቃቄ ሊያደርግ ይገባል ብለዋል። በፊት ታርጋ ብቻ ነው መኪናውን ሲያሽከረክሩት ስለዋቸው ደግሞ የፊት ታርጋ ነቅሎ የኋላ ታርጋ ነው የሚያሽከረክሩት መኪናው። ይሄንን ሰው ተረድቶ በአግባቡና በስርዓቱ ሲሳፈርም ሆነ ምንም ሲያደርግ ጥንቃቄ ማድረግ አለበት። በለሚ ኩራ ክፍለ ከተማ በተሽከርካሪ በመንቀሳቀስ ቅያሪ ጎማ የፈቱ ሲሰርቁ የነበሩ 3 ተጠርጣሪዎች በህብረተሰቡ ትብብር እጅ ከፍንጅ ተይዘዋል። ምክትል ሳጅን አዳነ ደስታ ተጨማሪውን እንደሚከተል ያቀርባል። ተጠርጣሪዎቹ በለሚ ኩራ ክፍለ ከተማ ወረዳ 8 ሳሚት ፍርድ ቤት ተብሎ በሚጠራው አካባቢ የሰሌዳ ቁጥር ኮድ 104025 አዲስ አበባ በሆነ ተሽከርካሪ የተንቀሳቀሱ ቆሞ ከነበረ ሌላ ተሽከርካሪ ላይ በተለምዶ ስኮርት እየተባለ የሚጠራውን ቅያሪ ጎማ በመፍታት ሰርቀው ለማምለጥ ሲሞክሩ በህብረተሰቡ ትብብር እጅ ከፍንጅ ተይዘዋል። በለሚ ኩራ ክፍለ ከተማ ፖሊስ መምሪያ የካባዶ አካባቢ ፖሊስ ጣቢያ የወንጀል ምርመራ ቲም ኃላፊ ዋና ሳጅን እሸቱ አባተ እንደተናገሩት ተጠርጣሪዎቹ በቁጥጥር ስር ከዋሉ በኋላ በተደረገ ምርመራ የማስፋት ስራ ሌሎች ፈጻሚያቸው ያልታወቁ ተመሳሳይ ወንጀሎች በእነዚህ ተጠርጣሪዎች እንደተፈጸሙ በማረጋገጥና የተሰረቁትንም ጎማዎች በማስመለስ በአቃቢ ክስ ተመስርቶባቸዋል። የህዝብ መገልገያ ታክሲ የሰራ አስመስሎ ወደ መኪናው በማስቆም የመኪናውን ስኮርት ጎማ ፈተው አስገብተው ሲሄዱ በአካባቢው ሰዎች ጥቆማ ይደርስና የግል ተበዳይ መኪናውን አስነስተው ከሌሎች ሰዎች ጋር በመሆን ሲሄዱ ጎማውን ወደ መሬት ጥለው እንዳያገለግል በስለት ወቅተው ጎማውን ጥለው ሌሎችን ከመኪና ወርደው ሲያመልጡ አንደኛው ተጠርጣሪ ተያዘ። በዛ አጋጣሚ ወደ ፖሊስ ሪፖርቱ ከመጣ በኋላ ምርመራውን በማስፋት ያልተያዙ 2 አባሪዎች እንዲያዙ ተደርጓል። በአጠቃላይ በወቅቱ ሰርቀውት ከነበረው ኤግዚቢት ጋር
ወንጀል ሲፈጽሙበት የነበረውን ተሽከርካሪ መኪና ይዞ ምርመራውን በማስፋት ከዚህ ጋር ተያይዞ ሲፈጸሙ የነበረ በሳሚት ፖሊስ ጣቢያና አዛው ሴሚሲ አካባቢ በነበረ ወንጀል ፈጻሚያቸው ሳይታወቅ የነበረው መዝገቦችን በስፋት ምርመራ ተጠርቶባቸው የዚህ ምርመራ አካሉ ነው። ምርመራ እየተጣራ ነው። ወንጀሉን ለመፈጸም የተጠቀሙበት ሚኒባስ ታክሲ ከተጠርጣሪዎቹ አንዱ በቀን ገቢ ተቀጥሮ የሚሰራበት መሆኑን የተከስቱ ዋና ሳጅን እሸቱ የተሽከርካሪ ባለቤቶች ንብረታቸውን ለሌሎች አሳልፈው ሲሰጡ ለምን አላማ እንደሚውልም በመከታተል ኃላፊነታቸው ሊወጡና የተሰረቀ ንብረት የሚገዙ አካላትም በወንጀል አባሪነት እንደሚያስጠይቃቸው በመረዳት ከድርጊታቸው ሊታቀቡ ይገባል ሲሉ አሳስበዋል። አለማወቅ ከተጠያቂነት ያድን። እኛ የተሰረቀ መሆን አለመሆኑን አናቅም በሚል ከተጠያቂነት መዳን አይቻልም። ዋጋውን ማገናዘብ ይቻላል። እንደውም እዚህ ቤት ውስጥ እንደውም ለዚህ ለመነሻ ከሆነን ቤት ውስጥ ለብርበራ ስንሄድ ጎማዎቹ አዲሱ ነው። ነገር ግን የተወጋ ለማስመሰል መሬት ላይ ተንከባለው ያገኘናቸው ጎማዎች አሉ። በማወቅም ይሁን ባለማወቅ ወደዚህ ጉዳይ ይገባሉ። ተጠያቂነትም የሚያመልጡ ስለላለ ከዚህ በኋላ ላያደርጉ የሚችሉት ግን ማንኛውም የጎሚስታ ሰራተኛ ወይም ደግሞ ጎማ ሊቀበሉ የሚችሉ አካሎች በጥንቃቄ ከየት መጣ የማን የሚለውን አጣርተው ቢገዙ የተሻለ ነው እንጂ በገንዘባቸው ገዝተውም ራሳቸውን ለወንጀል ተጋላጭ ማድረግ አይጠበቅባቸውም። ጥንቃቄ ማድረግ ይጠበቅባቸዋል የሚል መልእክት አለ። ኮንቲነር ሰርቀው በክሬን ተሽከርካሪ ጭነው ለመሰወር የሞከሩ 3 ተጠርጣሪዎች በቁጥጥር ስር ውለው ክስ እንደተመሰረተባቸው ፖሊስ ገለጸ። ዝርዝሩን ኮንስታብል አባይነህ እኔም አየሁ እንደሚከተለው ያቀርባል። ተጠርጣሪዎቹ የስርቆት ወንጀሉን የፈጸሙት በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 ኮዬ ፈጨ ፕሮጀክት 18 ተብሎ ከሚጠራው አካባቢ ነው። የኮዬ ፈጨ አካባቢ ፖሊስ ጣቢያ ወንጀል ምርመራ ተወካይ ቲም ኃላፊ ዋና ሳጅን እንቻለው እሱ ባለው 3ቱም ተጠርጣሪዎች ክሬን ተሽከርካሪ ተከራይተው ይዘው ከመጡ በኋላ ኮንቲነሩን እያስጫኑ እያለም በአካባቢው ጥበቃ ሰራተኞች ብርቱ ትግልና ጥረት እንዳይጭኑት የተደረገ ሲሆን በወቅቱ ግለሰቦቹ ያመለጡ ቢሆንም ፖሊስ ባደረገው ጥረት በቁጥጥር ስር በመዋል ክስ ተመስርቶባቸዋል ብለዋል። ብዙ ንብረቶች አሉ። ነገር ግን ክሬኑ መጀመሪያ ላይ እንዲያነሳለት የጠየቁት ይህን ኮንቴነር ነው። መረጃ ያለው አንደኛው ተጠርጣሪ የሚለው ከሳሽ የለውም፣ ቻይና ለቆት ሄዷል፣ ወደ ሀገሩ ገብቷል፣ ወስደን ማቅለጫ እናስገባለን የሚል ነው መረጃ ያለው። 6000 ብር እንከፍላለን ቱሉ ዲምቱ ደግሞ የሚገዛን ከሌለ ወደ ዱከም ትጭንልናለ ብር እንጨምርላለን በማለት ለክሬቸር ይሄን ክሬን ሾፌሩ ተነጋግረዋል። ይችን ሲስተም መነሻ አድርገን የጀመር ነው። ጥበቆቹማ እዛ አካባቢ ላይ ቢያንስ ይጫል ለፖሊስ ከማመልከቱ ውጭ ኃላፊነትም የለባቸውም እዛ ጋር ያኔ የመጠበቅ ነገር። ግን እንዴት ይጫናል እዚህ እያለን ማን ነው ባለቤቱ ነው ወይ የሚለውን ነገር ሲነጋገሩ መሳሪያ ሲተኩስ አመለጡ። ኬላው በሙሉ ተዘግቷል። ኬላ ላይ በሚደርሱበት ሰዓት ገመዱን በጥሰው ነው ያመለጡት። ጥበቆቹ ባመጧት መረጃ አማካኝነት እኛ ምርመራችንን ቀጠል እስከ ኦሮሚያ ክልል ድረስ ተከታትለን ነው እነዚህ ልጆችን ይዘን ክስ ተመስርቷል። አቃቢግ የክፍሉ አቃቢግ መስርቷል። ይኸው በፕሮሰስ ላይ ነው ያለው። በፍትህ ሚኒስቴር የፌዴራል መጀመሪያ ደረጃ አቃቢ ህግ የሆኑት ታደሰ ሀብታሙ የተጠርጣሪዎቹን ጉዳይ ፖሊስ ምርመራ አጣርቶ ካመጣ በኋላ ክስ እንዲመሰረትባቸው መደረጉንና መሰል የወንጀል ድርጊቶች እስከ 5 ዓመት እስራት እንደሚያስቀጡ ገልጸዋል። መርማሪዎች አስረዱኝ ጉዳዩን እንዴት አድርገን ይህ መዝገብ ውጤታማ እናደርጋለን በሚለው ላይ ተነጋገን። ወደ ዱከም አካባቢ ክትትሎችን ልከን በቁጥጥር ስር እንዲውሉ አድርገን አሬት ሊያቅርበናቸው እዚህ ደረጃ ላይ ነው ያለው። እስከ 5 ዓመት ነው የሚያስቀጠው። በዚህ ሬንጅ ውስጥ ፍርድ ቤቱ ሪከርድ ማካባጃዎች ምናምን አይቶ ውሳኔ ይሰጣል ማለት ነው። ወንጀሉን ለመከላከል የጥበቃ ሰራተኞች ያደረጉት ትግልና ጥረት ሊደነቅ የሚገባ መሆኑንና ሁሉም ዜጋ ኃላፊነቱን መወጣትና ፍትህን ለማስፈን የበኩሉን ሊወጣ ይገባል ያሉት አቃቢ ህጉ አቶ ታደሰና ዋና ሳጅን እንቻለው ናቸው። 2 የጥበቃ ሰራተኞች እንዲጠብቁ የተሰጣቸውን ንብረት ከነ ግብረ አበሮቻቸው ሰርቀው ቢሰወሩም ከነ ኤግዚቢቱ በቁጥጥር ስር መዋላቸውን ፖሊስ ገለጸ። ኮንስታብል መልካሙ ዜና ተጨማሪ አለ። የወንጀል ድርጅቱ የተፈጸመው ግንቦት 7 ቀን 2014 ዓ.ም ተመረጥ በጉለሌ ክፍለ ከተማ አስኮ ተብሎ ከሚጠራው ሰፈር ከጠዋቱ 2 ሰዓት አካባቢ ነው። 2ቱ የጥበቃ ሰራተኞች ባሰሪዎቻቸው የተጣለባቸውን እምነት በማጉደል ከሌሎች ግብረ አበሮቻቸው ጋር በመሆን የአርማታ ማብኪያ ማሽን ከነ ቫይብሬተሩ በመስረቅ መሰወራቸውን የጠቆሙት የግል ተበዳይ ጉዳይ አስፈጻሚና የቅርብ ዘመድ የሆኑት አቶ ተስፋዬ ጸጋ ጥበቃዎችን ሲቀጥሩ ማንነታቸውን ሳያጣሩ በመተማመን እንደሆነና የንብረት አያያዝ ችግር እንደነበር ገልጸዋል። በመጀመሪያ ደረጃ እኛ አንዱ ስህተት ልጆቹን ያለ በቂ ተያዥ ማስገባታችን በእምነት ማለት ነው። ልጁ ይሄ ያመጣቸው ልጅ እኛ ጋር ብዙ በጥበቃ ብዙ ቀን ቆይቷል እና እሱን አምነነው ነው የገቡት። አንዱ ክፍተት እሱ ነው። ሁለተኛው ክፍተት ደግሞ እነሱን ስላመናቸው እንደዚህ ያደርጋሉ ብለን ስላልጠረጠር
እቃውን እሱ ብቻ ሳይሆን ፌሮ የመሳሰሉ ማቴሪያሎችን አሁን የኤሌክትሪክ ገመዶች እናም በሙሉ የሚቀርቡ እቃዎች ሲሚንቶ እናም ሳይቀር ዝም ብለን በእምነት ነው የምንሰጣቸው እንጂ እንደዚህ ለብቻ መጋዘን የምንቆልፈው ምናምን ነገር አልነበረም። ይሄም አንዱ የኛ ትልቁ ክፍተታችን እና ድክመታችን ነው። ጥቆማው ከግል ተበዳይ የደረሰው ፖሊስም ስለ ጉዳዩ ምርመራ ሲጀምር ሁለቱ የጠበቃ ሰራተኞች ከሌሎች አምስት ግለሰቦች ጋር አባሪ ተባባሪ በመሆን ንብረትነቱ ያተዋሲውን አዳና የሆነውን የአርማታ ማሽን ሰርቀው በተሽከርካሪ በመጫን እንደተሰወሩ መረዳት እንደተቻለና ብርቱ ጥረት በማድረግ ተጠርጣሪዎችን ከነ ኤግዚቢቱ በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝ በጉለሌ ክፍለ ከተማ ፖሊስ መምሪያ የአስኮ አካባቢ ፖሊስ ጣቢያ ወንጀል መርማሪ ረዳት ሳጅን እድሉ ከበደ አስረድተዋል። ሰርቀው እንደተሰወሩ ከነገረም በኋላ እኛም በዚሁ በአስኮ አካባቢ ፖሊስ ጣቢያ በወንጀል ተመዝግቦበት ከዛም በኋላ ክትትል ስናደርግ እስከ መጨረሻ ድረስ አንዱ አንዱን ሲጠቁም ሁሉም የሚያዝን የተወሰደውም የተሰረቀውም የወንጀል ፍሬ የሆነ ኤግዚቢት በእኛ በእጃችን እንዳለ ነው። መዝገቡንም ለማስወሰን አሁን ወደ 7 ተጠርጣሪዎች ተይዞ ምርመራ እየተጣራባቸው ያሉት። ከዚህ ቀደም በአዲስ ፖሊስ እንደሚገለጸው ጥበቃ ቀጥረው የሚያሰሩ ባለሀብቶች ቅጥር ከመፈጸማቸው በፊት ስለሚቀጥሯቸው ግለሰቦች በቂ ማስረጃ ማወቅ፣ ትክክለኛ ተያዥ መኖራቸውን ማረጋገጥና ተገቢ የሆነ የንብረት አያያዝ ልምድ ሊያዳብሩ እንደሚገባ ተገልጿል። በከተማችን አዲስ አበባ ከፍጥነት ወሰን በላይ በማሽከርከርና የደህንነት ቀበቶ ባለማሰር የሚደርሰውን የመንገድ ላይ የትራፊክ አደጋ ለመከላከል ይረዳ ዘንድ ለትራፊክ ፖሊስ አመራርና አባላት ስልጠና ተሰጠ። ምክትል ኢንስፔክተር እመቤት ሀብታሙ ዘግቧለች። ምክትል ኢንስፔክተር አልማዝ አባይነህ ዝርዝሩን እንደሚከተሉት አቀርባለች። ስልጠናው የተካሄደው በሂልተን ሆቴል በብሉምበርግ ኢኒሼቲቭ ፎር ግሎባል ሮድ ሴፍቲ አጋር የሆነው የዓለም አቀፍ የመንገድ ደህንነት ትብብር ሲሆን በሀገራችን ብሎም በከተማችን አዲስ አበባ ከፍጥነት ወሰን በላይ በማሽከርከርና የደህንነት ቀበቶ ባለማሰር የሚደርሰውን የመንገድ ላይ የትራፊክ አደጋን ለመከላከል ይረዳ ዘንድ ለ80 የትራፊክ ፖሊስ አመራርና አባላት ነው ስልጠናው የተሰጠው። በስልጠናው የተለያዩ ሀገራት ተሞክሮችና ልምዶችን በማንሳት ትምህርት ተሰጥቷል። የብሉምበርግ ኢኒሼቲቭ አስተባባሪ አቶ ዮሐንስ ለገሰ ከዝግጅት ክፍላችን ጋር በነበራቸው ቆይታ ስለ ስልጠናው ዓላማ ነግረውናል። ስልጠናው በይዘቱ ከፍጥነትና ከደህንነት ቀበቶ ባሻገር ያለውን ሳይንሳዊ ጥቅም ባለመደረጉ ምን ያክል ሊከሰቱ የሚችሉ አደጋዎችን እንዴት መከላከል እንደሚችል የሚያሳዩ የተለያዩ አይነት መልኩ የቀረቡ የስልጠና ማቴሪያሎች ናቸው የቀረቡላቸው የሚገኙት። ከዚህም በተጨማሪ ደግሞ ቁጥጥር በሚደረግበት ጊዜ እነዚህ በተለይ የአደጋ ቀጥተኛ መንስኤ ናቸው የምንላቸው እንደ ፍጥነት አብሮም በአደጋ ጊዜ ደግሞ የሚደርሰውን ጉዳት የሚቀንስ የደህንነት ቀበቶ ጋር ትኩረት ያደረገ ነው የአሁኑ ስልጠና። የስልጠናው ተሳታፊ የሆኑት ምክትል ኢንስፔክተር ሀዲያ መሐመድና ምክትል ኢንስፔክተር መርከብ መንግስቱ ከስልጠናው ያገኙትን ግንዛቤ ወደ ተግባር በመቀየር በከተማችን አዲስ አበባ የሚደርሰውን የመንገድ ላይ የትራፊክ አደጋን ለመከላከል እንደሚሰሩ ገልጸዋል። ስልጠናው ላይ ያው ብዙ ትምህርቶችን ያገኘ ነው። የመጀመሪያ ደረጃ ፍጥነት በተመለከተ ፍጥነት ብዙ ነገሮች ላይ ያው በጣም ከባድ አደጋ እያስከተለብን ስለሆነ በዛ ምክንያት ላይ ፍጥነት ላይ የተሻለ ያው እውቀት አግኝተናል። ሁለተኛ ነገር ምንድን ነው? የደህንነት ቀበቶ ማለት ነው። የደህንነት ቀበቶ ብዙ ጊዜ መኪናዎቹ አደጋ ሲደርስበት ደህንነት ቀበቶ ካላደረጉ ብዙ አደጋ እንደሚደርስ ነው። ከዚህ ስልጠና ብዙ የተማርኩት ነገር አለ። አሁን አብዛኛው ለምሳሌ በቤልት ዙሪያ አሽከርካሪዎቻችን ለይስሙላ የሚያደርጉት ቤልት አለ። አክሲደንት በሚደርስበት ሰዓት እንዴት ነው ራሳቸውን ከአደጋ ማዳን የሚችሉት? እንዴት ነው ሴፍቲ ቤልቱ ኖርማል ነው ወይ ከአደጋ ይከላከላል ወይ የሚለውን መስራት አለመስራቱንም ጭምር ቼክ ማድረግ እንዳለብን ነው የተማርኩት። የትራፊክ ሕግና ደንቦቹን አክብሮ የሚያሽከረክር አሽከርካሪ በማፍራት የትራፊክ አደጋ መከላከል አለብን ያሉት አቶ ዮሐንስ ለገሰ አሽከርካሪዎች በጥንቃቄና በማስተዋል ማሽከርከር እንደሚገባም መልእክታቸውን አስተላልፈዋል። አሽከርካሪዎችም በፍጥነት ወሰንን አክብረው እንዲያሽከረክሩ እያንዳንዱ የፍጥነት ወሰን በላይ በሚያሽከረክሩት ራሳቸውን ለአደጋ እየጋለጡ መሆኑ በተለይ ደንብ አስከባሪን ሳይሆን ሕግን እና ያንን በመተላለፍ የሚመጣውን ጉዳት ታሳቢ በማድረግ ሕግን እንዲያከብሩ ይህንንም ያው በአግባቡ እንዲወጡ ነው የምጠይቀው። የተዋሳቸውን ሁለት ተሽከርካሪዎች ለሌላ ሰው አሳልፎ በማከራየት የተሰወረው ተጠርጣሪ
ከአባሪዎቹ ጋር ተይዞ ምርመራ እየተጣራበት እንደሚገኝ ተገለጸ። ምክትል ሳጅን ፈለጉሽ አሻግሬ የዚህን ዜና ዝርዝር እንደሚከተለው ታቀርባለች። ተጠርጣሪው ወንጀሉን የፈጸመው በቂርቆስ ክፍለ ከተማ ወረዳ 7 ልዩ ቦታው ስታዲየም አካባቢ ሲሆን በቅርበት ከሚያቃቸው ግለሰቦች በእምነት የተዋሰውን ተሽከርካሪ ለሌላ ሰው አሳልፎ በገንዘብ በማከራየት ተሰወረ። ታዲያ ፖሊስ ከግል ተበዳዮች የደረሰውን ጥቆማ መነሻ በማድረግ ተጠርጣሪውን ተከታትሎ ከአባሪዎቹ ጋር በመያዝ ምርመራ እያጣራ ይገኛል። የግል ተበዳይ ከሆኑት መካከል አቶ መስፍን አበባ አንዱ ሲሆኑ በስራ አጋጣሚ ከተጠርጣሪው ጋር እንደሚታወቁ ገልጸው ከውጭ ሀገር የሚመጣ ዘመድ ልቀበል ነው መኪናህን አውሰይ በማለት ንብረታቸውን ይዞ በመሰወሩ ለፖሊስ ማመልከታቸውን ገልጸዋል። ሁኔታዎች ናቸው ገፍተው እዚህ ደረጃ ያደረሱት እንጂ ለማላቀው ሰው አይደለም እኔ የሰጠሁት የነበረው። ፍራንክ አስገባልሃለሁ እንደዚህ ያለ በጣም ረጅም ጊዜ ሆነና ሁኔታው እያማረኝ ሳይቀር ወደ ፖሊስ መጥቼ ያመለከቱት ማለት ነው። የለጋር አካባቢ ፖሊስ ጣቢያ የወንጀል መርማሪ ሳጅን አማራ ታዬ እንደገለጹት ተጠርጣሪው ላይ በሁለት የግል ተበዳዮች አማካኝነት በቀረበ አቤቱታ መሰረት የምርመራ ስራውን በማስፋት አንደኛ ተጠርጣሪ የሆነውን ግለሰብ በተለያየ ጊዜ የማታለያ ንግግሮችን በመጠቀም መኪናዎችን ተውሶ እንደሚሰወር ማረጋገጣቸውን ተናግረው የግል ተበዳይ ንብረትን ኮድ 2B67335 አዲስ አበባ ቤት የሆነን ተሽከርካሪ አስይዞ 60 ሺህ ብር በመቀበል እንደተሰወረም መርማሪው ገልጸዋል። በተጨማሪም ከሁለተኛው የግል ተበዳይ የአቶ መስፍን አበበ ወን ደግሞ ኮድ 2A8795 አዲስ አበባ የሆነ ቪትስ ተሽከርካሪን ለ6 ወር በ180 ሺህ ብር ለሌላ ግለሰብ በማከራየት እንደተሰወረ ፖሊስ በምርመራው በማረጋገጥ ተጠርጣሪዎችን ይዞ ንብረቱን የማስመለስ ስራ መስራቱን ሳጅን አማረ ጨምረው ተናግረዋል። ከክትሎች ጋር በመቀናጀት በከፍተኛ ጥረት አንደኛ ተጠርጣሪ የሆነው በዚህ ምርመራ መዝገብ ላይ አንደኛ ተጠርጣሪ የሆነውን ለመያዝ ነው ጥረት ማድረግ የጀመርነው። ተጠርጣሪው ጎሮ አካባቢ እንደተያዘ መረጃው ይደርሰናል። ቀጥታ ተጠርጣሪ ላይ ምርመራ የማስፋት ስራ ነው የሰራነው። ምርመራውንም ስንሰራ ተጠርጣሪውን በግልጽነት አምኖ አዎ ንብረቶቹን ወስጃለሁ፣ መኪናውን በብድር ነው ብድር መያዣ አድርገው ነው የሰጡኝ፣ መሰረቁን አላቅም፣ ስለዚህ መኪናው መውሰድ ትችላላችሁ አለ። ቀጥታ ወደ ተጠርጣሪው ተከራይቶ ወደሚኖረው ቤት በመሄድ መኪናው የቆመበት ቦታ ላይ በማንሳት ሌላ ሹፌር በማድረግ መኪናውን ይዘን ወደ ፖሊስ ጣቢያችን ተመልሰናል ማለት ነው። አቶ መስፍን ንብረታቸውን ፖሊስ ስላስመለሰላቸው የተሰማቸውን ደስታ ገልጸው ምስጋና አቅርበዋል። ፖሊሶቹን በዚህ አጋጣሚ በጣም ነው የማመሰግነው፣ ክትትሎቹን ጨምሮ በጣም ትልቅ መስዋዕትነት የተከፈለው እነሱን ለማግኘት የተደረገ ጥረት ረዥም ጊዜ መስዋዕትነት ተከፍሎ ንብረቱ በእውነት ወደ ራሴ በመመለሱ ታላቅ ደስታ ነው የሚሰማኝ። ወንጀል ፈጻሚዎች በየጊዜው የተለያዩ ዘዴዎችን በመጠቀም ስለሚያታልሉ ተገቢውን ጥንቃቄ ማድረግ እንደሚገባ ሳጅን አማረና አቶ መስፍን አሳስበዋል። በሃንጋሪ የተከሰሰው የ64 ዓመቱ ትውልደ ብራዚላዊው የአደንዛዥ እጽ አዘዋዋሪ ኪንግ ፒን በፖሊስ በቁጥጥር ስር ውሏል። ምክትል ሳጅን ጤናው ፈጠነ ከኢንተርፖል ድረገጽ ያገኘውን መረጃ እንደሚከተል ያቀርባል። በኢንተርፖል በኩል በተደረገ ትብብር ከዓለም አቀፍ ታላላቅ እጽ አዘዋዋሪዎች አንዱ ነው የተባለው ሰው በሃንጋሪ ተይዟል። እንደ ኢሮፓውያን አቆጣጠር ከ2020 ጀምሮ በዓለም አቀፍ ደረጃ በብራዚል ፌዴራል ፖሊስ የሚፈለገው የ64 ዓመቱ ትውልደ ብራዚላዊ ኪንግ ፒን በመባል የሚታወቀው ተከሳሽ ሃንጋሪ የተከሰሰው በእጽ ዝውውር፣ ህገ ወጥ የገንዘብ ዝውውር፣ የሰነድ ማጭበርበርና ግድያ ከተደራጀ ወንጀል ጋር ጠንካራ ግንኙነት ባለው ርዕሰ ጉዳይ ነበር። የኢንተርፖል ዋና ጸሐፊ ጀርገን ስቶክ የተከሳሹን በቁጥጥር ስር መዋል አስመልክቶ ይህ ሌላው የተሳካ የዓለም አቀፍ ፖሊስ ምሳሌ ነው ብለዋል። በሃንጋሪ በቡዳፔስትና በብራዚል የሚገኙት የኢንተርፖል ብሔራዊ ማዕከላዊ ቢሮዎች አደገኛ ተጠርጣሪውን በቁጥጥር ስር ለመዋል ላደረጉላቸው የቅርብ ትብብር አመስግነው ተከሳሽ በቁጥጥር ስር እንዲውል ህብረተሰቡ ላሳየው ከፍተኛ ትብብርም ምስጋናቸውን አቅርበዋል። ጉዳዩ የተካሄደው ከኢንተርፖል ፉጊቲቭ የምርመራ ድጋፍ ክፍል ጋር በመተባበር ሲሆን የሚፈለጉ የጉዞ ሰነዶችና ተለዋጭ ስሞችን ጨምሮ በሶስት አህጉራት መረጃ መለዋወጥ እንደተመቻቸም ተገልጿል። መረጃውን ያገኘነው ከኢንተርፖል ፌስቡክ ድረገጽ ነው። ክቡራን ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ የአዲስ ፖሊስ ዜናዎቻችን እነዚህን ይመስሉ ነበረ። ዜናዎቹን በመምራት ዋና ሳጅን ዳዊት እርገጤ ከመላው የስቱዲዮ ባለሙያዎች ጋር ቆይታ አድርጌያለሁ። ቀሪ የአዲስ ፖሊስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ። Let's go.
ሰላም የምቆረቆ አዲስ ፖሊስ አዲስ ፖሊስ። ተመልካቾቻችን ከዜናዎቹ ተመልሰናል። አሁን የምናልፈው ወደ መጨረሻው ዝግጅታችን ነው። ባልደረባችን ኮንስታብል መልካሙ ዜና በህፃናት ላይ የሚፈጸሙ ወንጀሎችን መነሻ በማድረግ አንድ መሰናዶ ወደ እናንተ ያደርሳል። እሱን ተከታትለን እንመለስ። የሰው ልጅ ከፍጥረታት ሁሉ የተለየ ልዩ ጸጋ የተሰጠው ፍጡር ነው። ይህም ሲባል ስለ ነገሮች የማሰብ ክፉ በጎን የመለየትና ተፈጥሮን የመቆጣጠር ልዩ ችሎታ ተችሮታል። በሌላ በኩል የሰው ልጅ በእለት ከእለት የህይወት መስተጋብር ውስጥ የሚያከናውናቸው በተፈጥሮ ያገኛቸውና በህገ መንግስቱ የተፈቀዱለት በፍላጎቱና በነጻ ፈቃዱ የሚያከናውናቸውና የሚተገብራቸው ድርጊቶች አሉት። ሆኖም ግን አንዳንድ ሰዎች የሰው ልጅ የተፈጥሮ ህጎችንና የህገ መንግስት ክልከላዎችን በመጣስና ከሰው ልጅ ባህሪ በተቃራኒ በመሰማራት በህፃናት ና ሴቶች ላይ በኃይል ያልተገባ ተግባር በመፈጸም የተለያዩ ጥቃቶችን ሲያደርሱባቸው ይስተዋላል። በዚህም የተነሳ ለተለያዩ ችግሮች ተጋላጭ እየሆኑ ነው። በተለይም በመዲናችን አዲስ አበባ በአንዳንድ ቦታዎች ችግሩ ከመደጋገሙ የተነሳ ለጀሮ አዲስ አለመሆንና አስደንጋጭ ከመሆንበት ደረጃ ላይ ደርሷል። ሴትናስ አካለ ሴትናስ አጋረ ሴትናስ እህት ሴትናስ ሴት ልጅ ሴትናስ እናትህም ሴትናስ። በማህበራዊ ግንኙነታቸውና በህፃኑ ላይ ሊፈጠር የሚችለውን ተጽዕኖ በማሰብ ስማቸውን የማንጠቅሰውና የፊት ገጽታቸውን የማናሳያቸው እኚህ የግል ተበዳይነት ነዋሪነታቸው በጉለሌ ክፍለ ከተማ ወረዳ 3 ውስጥ ነው። ቤት ባከራዩት ግለሰብ በአምስት ዓመት ወንድ ህፃን ልጃቸው ላይ የግብረ ሰዶም ወንጀል እንደተፈጸመበትና የስነ ልቦና ችግር እንደገጠመው ተናግረዋል። በሰዎች ላይ ገደብ የለሽ እምነት መጣል ላልታሰበ ችግር እንደሚያጋልጥ የጠቀሱት ግለሰቧ ወላጆች በተለይም ለህፃናት ልጆቻቸው ተገቢውን ጥበቃና ቁጥጥር ሊያደርጉላቸው ይገባል ሲሉም አስገንዝበዋል። ያው ልጄ አምኖ ጎረቤት ናቸው እዛ የገባ ይጫወት ነበር ከነሱ ጋር አብሮ ይበላይ ጠጣ ነበር። ግን ያው ይሄ ነገር ልጄ ላይ በማመኑ እነሱን ብሎ በመግባቱ ህፃን ልጅ ነው ልጁ እንደዚህ አይነት ነገር ተፈጽሞበታል። ሳይኮሎጂካሊ ያው ጉዳት አለ። ያ ነገር እውነት የሚደረግም ይመስለዋል። እሱ ክፍተት ብለን ደግሞ የማስበው ምንድን ነው እኔ ወላጆች ህፃናትን በጣም መከታተል እንዳለባቸው ብዙ ማመን እንዳለባቸው ጎረቤትም ቢሆን ዘመድ አዝማድም ቢሆን የትም ቦታ ሲሄዱ በጣም በጥብቅ መያዝ እንዳለባቸው ክትትል መደረግ እንዳለበት። በህፃኑ ላይ በተፈጸመው የግብረ ሰዶም ወንጀል አቤቱታ የቀረበለት የጉለሌ ክፍለ ከተማ ፖሊስ መምሪያ ሳለግዚየር ተሻለ የተባለው ተከሳሽ በራሱ ቤት ውስጥ አስገብቶ ድርጊቱን ስለመፈጸሙ በምርመራ መረጋገጡንና በጉዳዩ ዙሪያ አስፈላጊ ማስረጃዎችን በማሰባሰብ በአቃቤ ህግ ክስ እንዲመሰረትበት ማድረጋቸውን የፖሊስ መምሪያው የሴቶችና ህፃናት ወንጀል መርማሪ ዋና ሳጅን ዝናው እንዳዘን ተናግረዋል። ራሱ ተከራይቶ በሚኖርበት መኖሪያ ቤት ውስጥ ነው አስገብቶ ግብረ ሰዶም ወንጀል ይፈጸምበት ማለት ነው። ከዛ ምርመራ የግል ተበዳይ መጣ ወደኛ ከምን አግኝቶ ከዛ በኋላ የግል ተበዳይን ምርመራችን አሰፍተን ያው በተገቢው መሰረት ማስረጃዎችን አሰባስበን ለክፍሉ አቃቢ ህግ አቅርበን ክስ እንዲመሰረት አድርገናል ማለት ነው። በሌላ በኩል በጉለሌ ክፍለ ከተማ ወረዳ 1 ውስጥ አንዲት የ17 ዓመት ታዳጊ ከሴት ጓደኛዋ ጋር አብረው እየተጓዙ በነበረበት አጋጣሚ የሴት ጓደኛዋ ለሞተው ጓደኛችን ሻማ እናብራለት በሚል ምክንያት ሐሳብ አቅርባ ሌላ የወንድ ጓደኛዋን በመጥራት ወደ መቃብር ስፍራው ይዘዋት ከሄዱ በኋላ በዚያው ስፍራ በሌላ ወንድ ያስገድዶ መድፈር ወንጀል እንዲፈጸምባት ማድረጋቸውን በምርመራ ሂደት ማረጋገጥ እንደተቻለ መርማሪው ዋና ሳጅን ዝናው እንዳዘን ገልጸዋል። በታዳጊዋ ላይ ያስገድዶ መድፈር ወንጀል በፈጸመባት ናትናኤል ኃይሉ በተባለው ግለሰብና በግብረ አበርነት ወንጀሉ ወደ ተፈጸመበት ስፍራ ይዘዋት በሄዱት ስንታየው ብርሃኑና እየው በለጠ ላይ ክስ እንዲመሰረት መደረጉን መርማሪው ተናግረዋል። ተጠርጣሪ የሆኑ ናትናኤል ኃይሉ የተባለው ከጓደኛዋ ጋር በመሆን ይጠብቃቸዋል። ከዛ ጓደኛዋ እዛ ካደረሰቻት በኋላ የግል ተበዳይን ሁለቱ የግል ተበዳይንና ተጠርጣሪን ጥለው ይሄዳሉ። ከዛ በኋላ ተጠርጣሪው የግል ተበዳይን በማስፈራራት
የለበሰችው ልብስ በኃይል በማውለቅ እዛ መቃብር ውስጥ አስገድዶ ደፍሯታል ማለት ነው። ከዛ በኋላ እኛም የምርመራ መዝገባችን ጀመርን። እንደጀመርን የምርመራ መዝገባችን አጠናክረን አባሪዎቹንም ይዘን ለክፍሉ አቃቢ ሕግ አቅርበን ያው የክፍሉ አቃቢ ሕግ ክስ መስርቷል ማለት ነው። በሴቶችና ህጻናት ላይ የሚፈጸሙ ጥቃቶችን ለመከላከል ህብረተሰቡ የአንበሳውን ድርሻ ይወስዳል። ጥቃቱን ለመከላከል ህብረተሰቡን ከጎናቸው በማሰለፍ ለሚመለከታቸው አካላት ስልጠና ከመስጠት ጀምሮ ሌሎች አስፈላጊ ስራዎችን ከባለድርሻ አካላት ጋር እየሰሩ እንደሚገኙ የአዲስ አበባ ከተማ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሃና የሽንጉስ አስረድተዋል። እንግዲህ የዚህ ቢሮ ዋነኛ ኃላፊነት ሴቶች፣ ህጻናት፣ አረጋውያን፣ አካል ጉዳተኞች ስለሆኑ ከነዛው ሴቶችና ህጻናት ላይ የሚደርስ ማንኛውም ጥቃት ይህን ቢሮ ይመለከታል። ስለዚህ ያንን ጥቃቶች ደግሞ ለመከላከል የመጀመሪያው ጥቃትን የሚጸየፍ ማህበረሰብ መፍጠር ነው። ስለዚህ ግንዛቤ ማስጨበጥ ላይ በሰፊው እንሰራለን ማለት ነው። ምክንያቱም ጥቃቱን የሚያደርሰው እዛው የማህበረሰብ አካል ስለሆነ ያንን የሚጸየፍ ማህበረሰብ፣ እንደገና ደግሞ ጥቃትን አይቶ ዝም የማይል ማህበረሰብ፣ አይ ቻዩ አይ ምንድን ነው ብሎ እዛው የማይሸሽግ ጥቃት የደረሰበት ማንኛውንም ህፃንም ሆነ ሴቶች ወደ ህግ አካል የሚያቀርብ ማህበረሰቡ መፍጠር ነው። ከዛ ባሻገር ግን ከሌሎች ባለድርሻ አካላት በቅንጅት እንሰራለን። ሴቶች ይሄ ቢሮ ብቻውን የሚሰራው አይደለም። ስለዚህ ከፖሊስ አካላት፣ ከፍትህ አካላት እንደዚሁም ደግሞ ከሃይማኖት ተቋሞች ጋር አብረን እንሰራለን። የአዲስ አበባ ፖሊስ የሴቶችና ህጻናት ወንጀል ምርመራ ኃላፊ ኮማንደር አጸደ ወርዶፋ በበኩላቸው በሴቶችና ህጻናት ላይ በሚፈጸሙ ጥቃቶች ዙሪያ መከላከል ላይ ያተኮረና ተጎጂን ማዕከል ያደረገ ስራ እየተሰራ እንደሚገኝ ነው የተናገሩት። ከመከላከል አንጻር ከራሳችን ከመስሪያ ቤታችን ካለው መዋቅር ጋር ለምሳሌ ከኮሚኒቲ ጋር ከማህበረሰብ አቀፍ የፖሊስ አገልግሎት ጋር በተለይ በዘንድሮ አመት በተለየ ሁኔታ ስልጠና እንዲወስዱ አድርገናል። ድሮም ግንዛቤ ቢኖራቸው ግን አሁን የተሻለ ግንዛቤ ኖሯቸው በርካታ ህጻናትና ሴቶች ወደ ከተማ እየገቡ ስለሆነ ለነዚህ አንደኛ ከመከላከል አንጻር ጥቃት እንዳይፈጸምባቸው፣ ጥቃት ከተፈጸመባቸው በኋላ መቼና የት ለማን ማሳወቅ እንዳለባቸው፣ ካሳወቁ በኋላ ደግሞ ወዴት መሄድ እንዳለባቸው ያንን በወሰዱት ግንዛቤ አንጻር ከአጠቃላይ ወንጀልን በልዩ ሁኔታ ግን ህጻናትና ሴቶችን ተገቢውን አገልግሎት እንዲሰጡ ይህንን እየሰራ እንገኛለን። ድር ቢያብር አንበሳ ያስር ይሉትን ብሂል ሳንለቅ ነግበኔ ብለን ጥቃትን ለመከላከል ሁላችንም በጽኑ ልንቆምለት የሚገባ ጉዳይ ነው። የባለድርሻ አካላት ጥምረትም ቀደም ሲል ከነበረው በተሻለ መልኩ በተጠናከረና በተናበበ መንገድ ስራዎች እንዲከወኑ ማስቻሉ ተገልጿል። ከፍትህ ቢሮ እንደዚሁም ከፖሊስ አካላት ጋር ተቀናጅተን እንሰራለን። ያ ብቻ አይደለም፣ ለፖሊስ አካላትም የግንዛቤ ማስጨበጫ እንሰጣለን። ምንም እንኳን ስራቸው የህግ ስራ ቢሆንም የስነ ልቦና ትምህርቶችን እንዲወስዱ እናደርጋለን። ምክንያቱም እንዴት ነው አንዲት ሴት ጥቃት ደርሶባት ስትመጣ በምን አይነት መንገድ ነው ልናዋራት የሚገባው፣ ምን አይነት ሳይኮሎጂካል እገዛ መደረግ አለበት በሚለው ከአዲስ አበባ ፖሊስ ጋር በመሆን የተለያየ ግንዛቤ ማስጨበጫ ትሬኒንጎችን በዚህ ዓመት አድርገናል። ከዛ ባሻገር ግን 991 የቀጥታ የነጻ የስልክ መስመር አለ። ይህም ደግሞ በአዲስ አበባ የፖሊስ ኮሚሽን ላይ ያለ እንትን ነው። ምንድን ነው ማንኛውም ጥቃት የደረሰበት አካል ወይም ደግሞ ጥቃቱ ሊደርስበት ሲል ስልክ ደውሎ የሚጠቁምበት ነው ማለት ነው። ስለዚህ ፖሊስ በዚህ በኩል በጣም ጥሩ የሆነ ዘመናዊ የሆነ ስክሪኖች አሏቸው። ስልክ በሚደወልበት ጊዜ የት እንዳለ በማወቅ በፍጥነት ጥቃቱ ከመድረሱ ወይም ከመባባሱ በፊት ይደርሳሉ ማለት ነው። እነሱም ደግሞ ለእኛ ኢንፎርም ያደርጉናል፣ ህጻናቶቹንም ሴቶቹንም ፋርዘር እገዛ እንድናደርግ ማለት ነው። ይህንን 991 ነጻ የስልክ መስመር የማስተዋወቅ ስራ በሰፊው ሰርተናል ማለት ነው፣ በፖሊስም በእኛም ቢሮም በኩል እና ትልቅ እገዛ ፖሊስም እያደረገልን ያለው ማለት ነው። በከተማ ላይ ህጻናትና ሴቶች ተኮር ከሆነ ህጋዊ ሰውነት ያለ ህጋዊ ፍቃድ ከመንግስት ካገኘ ከማንኛውም ጋር እንቀናጃለን። ምክንያቱም ችግሩ መጥቶ ሳይወጣን በፊት ፈርጁን መፈለግ ስላለብን፣ ለምሳሌ ጠፍቶ የመጣ ልጅ የት ነው መላክ ያለብኝ፣ ጠፍቶ የመጣ ልጅ ላይ የሚሰራው ጋር እንቀናጃለን። ለምሳሌ እንደ መንግስት ተቋም የቀጨኔ ህጻናት ማሳደግ ያለ፣ ኮልፍ ያለ፣ ክበጻ ያለ፣ እነዚህ ማዕከላቶች አሉ። ወደ እነዚህ ማዕከላቶች እንደ አስፈላጊነቱ
ጥቃትን አስቀድሞ መከላከል አማራጭ የሌለው ጉዳይ ቢሆንም በተለያዩ አጋጣሚዎች በተለይም በህፃናት ላይ ተፈጽሞ ሲገኝ ከገቡበት የስነ ልቦና ጭንቀት እንዲወጡና ዘላቂ ጉዳት እንዳይደርስባቸው ድጋፍ ይደረግላቸዋል። ህፃናት የተለያዩ ጥቃቶች ደርሰውባቸው ወደ ክፍላችን ሲመጡ ወደ ክፍላችን የሚመጡት በነገራችን ላይ ለፍርድ ቤት ጥቃቱ ደርሶባቸው መስከረነቱን ሰጥተው ከጨረሱ በኋላ በመጀመሪያ ደረጃ ፍርድ ቤት በሚገኙ የማህበራዊ ሳይንስ ባለሙያዎች አማካኝነት ወደ ክፍላችን ይመጣሉ። ወደ ጠቅላይ ፍርድ ቤት የህፃናት ፍትህ ፕሮጀክት ጽፈት ቤት ወደዚህ ከመምጣታቸው በፊት እዛ ያሉ ሶሻል ወርከሮች ወይም የማህበራዊ ሳይንስ ባለሙያዎች ጊዜያዊ የማረጋጋት ስራ ይሰሩላቸዋል። ነገሩ ረስተውት ጭንቅላታቸውን ወደ ሌላ ሀሳብ ለውጠውላቸው ይወጣሉ። ነገር ግን ይሄ ዘላቂ የሆነ የስነ ልቦና ድጋፍ አይደለም። ስለዚህ ዘላቂ የሆነ የስነ ልቦና ድጋፍ እንዲያገኙ ቀጥታ ወደ ጠቅላይ ፍርድ ቤት የህፃናት ፍትህ ፕሮጀክት ጽፈት ቤት ይልኳቸዋል። ህፃናቶቹ እዚህ ከመጡ በኋላ በክፍሉ በሚገኙ የስነ ልቦና ባለሙያዎች ተከታታይ የሆነ የካውንስሊንግ ስራ ይሰራላቸዋል። ስራውን ምናልባት ወር፣ ሁለት ወር፣ ሶስት ወር ድረስም የሚሄድ ይሆናል። በሴቶችና ህጻናት ላይ የመደፈርም ሆነ ሌሎች ጥቃቶች ሲፈጸሙባቸው በአጥፊዎች ላይ አስተማሪ እርምጃ መውሰድ የሚያስችል የህግ ድንጋጌ በመኖሩ ተግባራዊ እየተደረገ እንደሚገኝ ያነጋገርናቸው የህግ ባለሙያ ይገልጻሉ። አሁን ባለው ሁኔታ ጾታዊ ጥቃት በተመለከተ የሚደርስባቸውን ጉዳት በተመለከተ ወንጀል አድርጎ የሚደነግገው በ1996 ዓ ም የወጣውን የወንጀል ህግ ነው። ይህም የወንጀል ህግ ከአስገድዶ መድፈር ጀምሮ እስከ ግብረ ሰዶም ድረስ ያለውን በወንጀል ህጉ አጠቃሎ ወንጀል አድርጎ ደንግጎ ይገኛል። ስለዚህ እነዚህ በወንጀል ህጉ ላይ የተደነገጉ የተሸፈኑ አብዛኛው ወንጀሎች የተሸፈኑ ስለሆኑ እነዚህ በተሸፈኑ ህጎች መሰረት አስፈላጊው ማጣራት አድርገን ከፖሊስ ጋር በጋራ ምርመራ ሰርተን ህጉ ባስቀመጠው መሰረት በተገቢው ለሌላውም ለአጥፊውም ሊያስተምር የሚችል ለሌላውም ሊያስጠነቅቅ የሚችል ቅጣት እንዲያገኙ አስፈላጊውን ስራ እንሰራለን ማለት ነው። በህጉ የተቀመጠውን ቅጣት እንዲያገኙ የተቻለን እንሰራለን ማለት ነው። አንድ ሰው አንድ አይነት ጾታ ካለው ሰው ጋር የግብረ ሰዶም ጥቃት የፈጸመ እንደሆነ ቅጣት እንደሚጣልበት ይደነግጋል። ይሄ መሰረቱ ነው 629 ላይ ያለው። 631 አንድ ላይ ደግሞ የሚደነግገው ለአካለ መጠን ባልደረሱ ልጆች ላይ የሚፈጸም ሲሆን ነው። አሁን ተከሳሹ 7 አመት ጽኑ እስራት የተፈረደበት ተበዳዩ እድሜው 5 አመት ነው። 5 አመት እንደመሆኑ 631 አንድ ለሚያስቀምጠው ደግሞ 13 አመት በታች ለሆኑ ከ13 አመት በታች የሆኑ ተበዳዮች የሚደነግግ ነው። ስለዚህ ተከሳሹ በዚህ ፍርድ ቤቱ የግራ ቀኙን የቅጣት አስተያየት ተመልክቶ 7 ዓመት ሊወሰንበት ችሏል። የህግ የበላይነት በመረጋገጡና ልጃቸው ፍትህ በማግኘቱ ምስጋናቸውን ያቀረቡት የህፃኑ ወላጅ እናት በአጥፊዎች ላይ ጠበቅ ያለ እርምጃ ሊወሰድ ይገባል ሲሉ አስተያየታቸውን ሰጥተዋል። ህግ አለ፣ ደስ የሚለው እግዚአብሔር ይመስገን። ህጋችን መልካም ነው፣ ህጋችን ጥሩ ነው። የእውነት ፍርድን የሰጠው ህጋችን ግን የእነሱ ቤተሰቦች በሙሉ ነው ልጁን ጥፋተኛ አይደለም ብለው የሸሸጉት፣ ሁሉን ነገር የደበቁለት። ልጁ መማር አለበት። አልፎ ተርፎ የእሱ ተባባሪ አካላቶችም መቀጣት መማር አለባቸው። በ17 ዓመቷ ታዳጊ ላይ ያስገድዶ መድፈር ወንጀል የፈጸሙ ናትናኤል ኃይሉንና የእግብር አበሮችን ጉዳይ ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ጥፋተኛ መሆናቸውን በበቂ ማስረጃ ካረጋገጠ በኋላ ናትናኤል ኃይሉ በእስራት እንዲቀጣ ሲወስን፣ በወቅቱ ወንጀሉ ወደ ተፈጸመበት ስፍራ ይዘዋት የሄዱት ስንታየው ብርሃኑና እዮብ በለጠ ደግሞ እያንዳንዳቸው በ1500 ብር እንዲቀጡ ውሳኔ አስተላልፎባቸዋል። የናትናኤል ኃይሉ የ21ኛ ወንጀል ችሎት ልደታ ፍርድ ቤት ነው። 6 ዓመት ከ6 ወር ተወስኖበታል። የሴቶችና ህጻናትን ጥቃት ለመከላከል ቤተሰብ፣ ህብረተሰብና ባለድርሻ አካላት ሁሉም የድርሻውን በአግባቡ መወጣት ይኖርባቸዋል። በተለይም የዛሬ አበባዎች የነገ ፍሬዎች የምንላቸው ህጻናት ሀገር ተረካቢ ትውልድ እንደመሆናቸው ልንሳሳላቸውና ተገቢውን ጥበቃና እንክብካቤ ልናደርግላቸው ይገባል። ማህበረሰቡ አብሮ መቆም አለበት። ችግሮቹ እንዲቀንሱ ያው በጋራ ልንሰራቸው ይገባል። እንደዚሁም ደግሞ የባለሙያ እርዳታ ለሚፈልጉ የአንድ ተቋም አገልግሎቶች አሉን። በጋንዲ ሆስፒታል፣ ምኒሊክ፣ አበበሽ ጎበና የተለያዩ ሆስፒታል የአንድ ማዕከል አገልግሎቶች ስላሉን ወደዛ ተቋማት በመሄድ የባለሙያ እገዛ ማግኘት ይችላሉ። እንደዚሁም ደግሞ ፖሊስ ከሴቶችና ህጻናት ጋር አብሮ እንደሚሰራ ወስደው የበለጠ ወደ ፍትህ አካል ማምጣት ማንም ሰው በሰውነቱ ያልተገባ የሚያስገድድ ነገር ሊደረግበት አይገባም። ማህበረሰቡ ለእነዚህ አካላት ትኩረት መስጠት አለበት። ጉዳት መቼ እንደሚደርስ አይታወቅም። ቢደርስ ቢያጋጥም ቢሆን 72 ሰዓት ሳይሞላ በፍጥነት በእነዚህ በቅረባቸው በሚገኘው በየትኛውም ቦታ ላይ ሪፖርት እንዲያደርጉ
ይሄን ማለት ይችላል ወይ ዶ ሪፖርት ማድረግ ከቻለው ካልቻሉ ደግሞ በ991 ነጻ ስልክ መስመር እዚዚ ቦታ ነው ያለነ እንደዚህ አይነት ጉዳት ደርሶብኛል ይሄ ካል ወይንም ፖሊስ ድረስልኝ ብሎ ሪፖርት ማድረግ ይችላሉ። ከፕሮግራሙ ተመልሰናል። በርካታ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። በሴቶችና ህጻናት ላይ የሚፈጸሙ ጥቃቶችን ሁሉም ህብረተሰብ በጋራ መከላከል ይጠበቅበታል እያልን የዛሬውን የአዲስ ፖሊስ ፕሮግራማችንን ይህን በመሰለ መልኩ አጠናቀናል። ፕሮግራሙና ዜናዎቹን እየመራው ከእናንተ ጋር ቆይታ ያደረኩት ምክትል ሳጅን ኤርሚያስ ዘውዴ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ስለነበራችሁ እያመሰገንኩኝ በቀጣይ በሌላ ዝግጅት በተመሳሳይ ሰዓት እስክንገናኝ መልካም ጊዜ ይሁንላችሁ። ሰላም ዘብቆ